ስሜ መሰረት ሰለሞን ይባላል። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃዊ ጠናን ወረዳ ማና ውስጥ ቁጥ ቀበሌ በሚባል ነው የምንገኘው። ልዩ ስሙም ማና ይባላል። አሁን የምንሄደው ወደ አቶ አሞኘ ጥሩነህ ቤት ስለ አጎበር አጠቃቀም ትምህርት ለመውሰድ ነው። አባሙኝ የለም የለም። አሁን ከገበያ እየተመለሰ ነው ያሰለ ከገበያ መጣ። አዎ አባሙኝ እሺ መሰረት እንኳን ደህና መጣሽ። ባለፈው ገበያ በመሄዴ ያው አስጠብቄሻለሁ። ያው እንደተማርነው መሰረት ለማሳየት ፈቃደኛ ነኝ። እንኳን ደህና መጣሽ። አሞኝ አሁን እናንተ አጎበር ለመጠቀም ያነሳሳችሁ ነገር ምንድን ነው? እሺ መሰረት በርግጥ በአጎበር ለመጠቀም ያስነሳሳል። ቀደም ሲል ያው በወባ ምክንያት ቤተሰቦቻችን እና ዘመዶቻችን ያው በወባ ምክንያት በህመም ይህን ይሰቃይ ነበር። አሁን ግን መንግስት በሰጠን መሰረት ያው ጥቅሙን በማወቅ ማንኛውም ማህበረሰብ በአጎበር እየተጠቀመ ነው። ምክንያቱም ለወባ መከላከል ሲል፣ ጤንነቱን ለመጠበቅ ሲል። እሺ አሞኘ አሁን አንተ ብዙ ነገሮችን ነግረኸኛል። ስለዚህ አሁን ደግሞ እስኪ በተግባር እንዲጠቀም እንደሆነ ታሳየኛለህ። እሺ መሰረት አሳየኝ ባልሽ መሰረት እንግዲህ ያው በተግባር አሳይሻለሁ። ይሄ እንግዲህ አጎበር ነው። በእርግጥ ያው እንቀበላለን፣ ላስቲኩን እንቀዳለን። ከቀደድን በኋላ እንዲናፈስ እዚህ እናቆየዋለን። ከተናፈሰ በኋላ ያው ትንሽ ደቂቃ ካቆየን በኋላ እንዘረጋዋለን በአራት ማዕዘን ማለት ነው። ይህን ካልኩሽ መሰረት እንግዲህ ያው ወደ ተግባሩ እንሂድና እየቀደድኩኝ ላሳይ። ይኸው እንደዚህ ካደረግን በኋላ እዚህ እናናፍሳለን ማለት ነው። እንዘረጋለን እንዘረጋለን። አሁን ቀድጀዋለሁኝ እንግዲህ እያናፈሱት ነው ማለት ነው። እንግዲህ ይሄ ከተናፈሰ በኋላ ይዘረጋል። እሺ እስከሚናፈስ ድረስ አስቀምጠዋለሁ እዚህ እንዲያርጌ ማለት ነው። ይሄ ደግሞ ይሄ መሸፈኛው ነው። ህፃናትና ወይም ዶሮ ስለሚጎዳ ይህንን ጥቅልል አድርገን በማይጎዳ መልኩ እናቃጥለዋለን። እንግዲህ ያው ታግዥኛለሽ። ያው እንዘረጋዋለን ማለት ነው። ዛንዝረው አራት ማዕዘን ስለሆነ ያው በአራት ማዕዘን ስለሚዘረጋ ያው ታግዥኛለሽ፣ እንዘረጋዋለን። አራት ማዕዘን ዘርግተናል። ሽማታ ስንተኛ የወባ ትንኞች እንዳይገቡብን እንደዚህ አድርገን በደንብ አድርገን ወሽቀን እንተኛለን ማለት ነው። እሺ ጠዋት ደግሞ ስንነሳ ደግሞ ይሄንን የወሸቅነው ሰብሰብ አድርገን ቋጥረን በደንብ አድርገን እንተዋለን ማለት ነው። ምክንያቱም የወባ ትንኞችና ወይንም የሆኑ ነፍሳቶች ተጠራቅመውበትና ተሰብስበውበት እንዳይውሉ ማታ በምንተኛበት ጊዜ ጉዳት እንዳያደርሱን
ይሄንን በደንብ አድርገው ቋጥረን ነው እንውላለን ማለት ነው። እንደዚህ አድርገን አስረን ነው እንውላለን ማለት ነው። እሺ አባሙኝ፣ አሁን አጎበሩን በተግባር አሳይተኛል እና አንተ ልክ እንደምትጠቀመው ለሌሎች አርሶ አደሮች ደግሞ የምታስተላልፈው መልዕክትና የምትሰጠው ትምህርት ካለ። በእርግጥ እንደሚታወቀው ከዚህ ቀደም ስንት ወገኖቻችን በወባ ምክንያት ያው ባልታወቀ ዘዴ ያው ስንት ወንድሞቻችንና እህቶቻችንና አባቶቻችንን ያው ፈሽታለች። ባለፈውም ያው ቤቴ ድረስ መጥተው እንዴት አጠቃቅሞ እንዴት እንደምጠቀም እና እንትን እንደምን አርሶ አደሮችም አይተው እና ተምረው ሄደዋል እና ስለዚህ በዚህ መሰረት ያው እንዲጠቀሙና ቤተሰቦቻቸው ከወባትን ነፃ ለማውጣት የጤና ባለሙያዎች እንደሚያስተምሩ እንግዲህ አጎበር የሚጠቅመው ለምሳሌ አጎበር የሚያገለግለን ለወባትን መከላከያ እኛ ላይ ጉዳት ያደርሳሉ ማለት ነው። ጉዳት እንዳያደርሱብን የግድ ሸብልን ቋጥረ ነው መዋል አለብን ማለት ነው። እንግዲህ አሁን ይህንን በመያትና ይህን በመጠቀም አርሶ አደሩ በአጎበር በደንብ እንዲጠቀምና ጤንነቱ እንዲጠብቅ እመክራለሁ። እሺ አዋሞኝ፣ ያው ጊዜ መስዋዕት አድርገህ ስለሰጠን ተሞክሮ በጣም አመሰግናለሁ። አመሰግናለሁ። እሺ አጎበር ያው ከአራቱ የወባ መከላከያ ዘዴዎች አንዱ ነው እና አጎበርን በአግባቡ የሚጠቀሙ ሰዎች ከወባ በሽታ ይከላከላሉ ማለት ነው። ይህም ያው አርሶ አደሮች በአሁኑ ሰዓት በአብዛኛውን አጎበርን በመዘርጋት ከተለያዩ የወባ ትንኞችና ንክሻዎች ድነዋል ማለት ነው። ስለዚህ ማንኛውም ሰው አጎበርን በአግባቡ እንዲጠቀምና ዘርግቶ ካዘረጋጉ አንስቶ እስከ መጠቀሙ ድረስ ያሉን ነገሮችን በአግባቡ እንዲጠቀሙ ስል እመክራለሁ።